ሰላም እንደምን አላችሁ? ይህ የ12ኛ ክፍል ማትማቲክስ ዩኒት 2 ኢንትሮዳክሽን ቱ ካልኩለስ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን ሁለተኛ ክፍል እናያለን። እንግዲህ በዛሬው ሁለት ቶፒኮች ይኖሩናል። የመጀመሪያው ግራዲያንት ኦፍ ካርቭስ ኤንድ ሬት ኦፍ ቼንጅስ የሚል ሲሆን ሁለተኛው ደግሞ ግራዲያንትስ አት ኤ ፖይንት ኦን ኤ ካርቭ የሚል ይሆናል ማለት ነው። በእነዚህ ሁለት ቶፒኮች ዙሪያ እየተማን ለ20-30 ደቂቃ ያክል አብረን እንቆያለን ማለት ነው። ከዚህ ቀደም እንግዲህ በፓርት 1 የምታስታውሱ ከሆነ ኢንትሮዳክሽን ቱ ደሪቫቲቭ በሚለው ዋና ርዕስ ውስጥ አንደርስታንዲንግ ዘ ሬት ኦፍ ቼንጅ በሚል ቶፒክ ዙሪያ ስንመማር ነበረ። ምናልባት እሱ ቪዲዮ ደርሷችሁ ካልሆነ እዚህ ዩቲዩብ ቻናል ውስጥ በመግባት ማግኘት ትችላላችሁ ማለት ነው። በተረፈ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። ስለዚህ ግራዲያንት ኦፍ ካርቭስ ኤንድ ሬት ኦፍ ቼንጅ ኦልሞስት ከዚህ ቀደም ተምረነዋል ፓርት 1 ላይ። ሬት ኦፍ ቼንጅ እንግዲህ ሁለት አይነት ሬት ኦፍ ቼንጅ አይተናል። አንደኛው አቬሬጅ ሬት ኦፍ ቼንጅ፣ ሁለተኛው ደግሞ ኢንስታንታኒየስ ሬት ኦፍ ቼንጅስ ብለን በሁለት ከፍለን ለማየት ችለን ነበረ። በዋናነት በዚህ ቶፒክ ውስጥ ግን ትኩረት ሰጥተን የምናየው ስለ ግራዲያንት ወይም ስለ ስሎፕ፣ ስለ ታንጀንት ላይን ምናምን ነገር ነው ዲቴል ልናይ የምንችለው ማለት ነው። ስለዚህ እዚህ ጋር እንግዲህ አክቲቪቲ አለን። አክቲቪቲ ብዙ ጊዜ እንደምነግራችሁ ኢንትሮዳክተሪ ኩዌሽን ነው ወይም የመግቢያ ጥያቄ ነው። ኦኬ ሶ እዚህ ጋር ያሉት ሁለት ጥያቄዎች ምን ይላሉ? የመጀመሪያው ዋት ኢዝ ሴካንት ላይን ቱ ኤ ከርቭ፣ ሴካንት ላይን ማለት ምን ማለት ነው? ኤንድ ዋት ኢዝ ታንጀንት ላይን ቱ ኤ ከርቭ፣ ታንጀንት ላይንስ ማለት ምን ማለት ነው? ስለዚህ we are going to define the secant line and tangent line። ሁለቱን የላይን አይነቶች ዲፋይን እናደርጋለን፣ ሴካንት ላይን እና ታንጀንት ላይን ቱ ኤ ከርቭ። ሁለተኛ ጥያቄ what is the slope of a line፣ ስሎፕ ማለትስ ምን ማለት ነው? how can we calculate the slope of a line፣ የአንድን ላይን ስሎፕ ወይም ግድለት እንዴት አድርገንስ ካልኩሌት እናደርጋለን? ስለዚህ እነዚህ ሁለት ጥያቄዎች በቀጥታ በዚህ ቶፒክ ውስጥ የሚመለሱ ጥያቄዎች ናቸው ማለት ነው ጋይስ። ጋይስ እዚህ ጋር እንግዲህ ዴፊኒሽን አለን። ዴፊኒሽኑ እዚህ ጋር ቤዚካሊ ሁለት ቃላቶችን ዲፋይን እናደርጋለን፣ ታንጀንት ላይን እና ግራዲያንት ወይም ስሎፕ የሚለውን ነገር ዲፋይን እናደርጋለን። ምክንያቱም እዚህ በጥያቄያችን መሰረት ታንጀንት ላይን ምንድን ነው፣ ኦኬ ታንጀንት ላይን ምንድን ነው፣ ሴካንት ላይን ምንድን ነው፣ ስሎፕ ምንድን ነው ወይም ግራዲያንት ምንድን ነው የሚሉ ጥያቄዎች ስላሉ ማለት ነው። እነዚህን ጥያቄዎች ከዚህ ከዲፊኒሽኑ ጀምረን እየመለስን እናልፋለን ማለት ነው። ስለዚህ በመጀመሪያ ታንጀንት ላይን ምን ማለት ነው? A tangent line to a curve or the graph of a function y which is called f of x is a line that touches the curve exactly at one point but does not cross the curve። ታንጀንት ላይን ማለት ታካኪ መስመር ማለት ነው። ታካኪ መስመር ማለት እንግዲህ የሆነን ከርቭ ነው ታኮት የሚያልፈው ወይም የሆነን ግራፍ፣ ያ ግራፍ ሜቢ ፋንክሽን ሊሆን ይችላል። እንግዲህ y which is called f of x የተባለ ፋንክሽን ሊሆን ይችላል። የዛን ፋንክሽን ግራፍ አንዴ ብቻ ተች አድርጎት የሚያልፍ ከሆነ ዳት ላይን ሳይድ ቱ ቢ ታንጀንት ላይን ወይም ታካኪ መስመር እንለዋለን። ኦኬ ኤግዛክትሊ አት ኤ ፖይንት ብቻ ነው የሚነካው እንጂ ክሮስ ሊያደርገው አይችልም። the point where the tangent line touches the graph is said to be point of tangency። ታንጀንት ላይኑ ካርቫን የሚነካባት ፖይንት ወይም ቦታ ፖይንት ኦፍ ታንጀንሲ እንላታለን። ሁለተኛ gradient or slope is a number that describe a steepness and directions of the line። እንግዲህ ስሎፕ ሲምፕሊ ነምበር ነው፣ ካልኩሌት ተደርጎ የሚመጣ ቁጥር ነው። ስሎፑ ቁጥር ነው፣ በቁጥር ነው የሚመጣው። ስለዚህ የቁጥር ምንድነው ዲስክራይብ የሚያደርገው ካል the steepness and direction of the line፣ ግድለቱን ማለት ነው፣ የላይኑን ግድለት እንዲሁም ዳይሬክሽን ኦፍ ዘ ላይን ኢንዲኬት ያደርጋል ወይም ዲስክራይብ ያደርጋል ማለት ነው። if slope is positive then the line is increasing። ምን ከሆነ ስሎፑ ፖዚቲቭ ቁጥር ከመጣ ኢንክሪዚንግ ነው እንላለን። which means it goes up as we move from left to right። ከግራ ወደ ቀኝ ሙቭ ባደረግን ቁጥር ስሎፑ ምን እየሆነ ይመጣል ማለት ነው? goes up ወደ ላይ ይወጣል ማለት ነው። በዚህ ጊዜ ፖዚቲቭ ስሎፕ ነው ወይም ኢንክሪዚንግ ነው እንለዋለን። if slope is negative then the line is decreasing። ምን ከሆነ ኔጌቲቭ ከሆነ which means it goes down from left to right። ከሌፍት ወደ ራይት ስንጓዝ ምን ይሆናል? it goes down ምኑ ስሎፕ
if the slope is 0 then the line is horizontal slope 0 የሚመጣ ከሆነ ደግሞ ላይኑ ምንድነው ማለት ነው ሆሪዞንታል ነው ማለት ነው ስለዚህ ታንጀንት ላይን እና ግራዲያንት ወይም ስሎፕ የምትለዋን ነገር በዚህ ወይ እንረዳለን ከዛ በፊት ግን እዚህ ላይ ዲፋይን ያላረገው ሴካንት ላይን ምን እንደሆነ ዲፋይን አላረገው ሴካንት ላይን ማለት ኤ ላይን that cross a curve exactly at 2 point በሁለት ቦታ ላይ ከርቭን የሚቆርጥ ከሆነ ወይም ግራፍ ኦፍ ኤ ፋንክሽን y which is equal to f of x የተባለን ግራፍ ሁለት ጊዜ የሚቆርጥ ከሆነ that is secant line እንለዋለን ኦኬ ጋይስ እንግዲህ እዚህ ጋር የምታዩቸው ግራፉ ይታያቸዋል ከርቭ ማለት ይሄ ነው እዚህ ጋር የምትመለከቱት the red color ከርቭ ነው ወይም ግራፍ ኦፍ ኤ ፋንክሽን y which is equal to f of x ነው ከዛ ታንጀንት ላይን ማለት እዚህ ጋር የምታዩት ሆሪዞንታል ላይኑ ነው ታንጀንት ላይን የሚለው ማለት ነው ኦልሞስት ኒርሊ ሆሪዞንታል ማለት ነው ሆሪዞንታል አይደለም ግን ኒርሊ ሆሪዞንታል ወይም the green color ማለት ነው እዚች ፖይንት ላይ ፖይንት p ላይ ይነካል ስለዚህ አንዴ ብቻ ነው የሚነካው እቺ ፖይንት p ደግሞ ፖይንት ኦፍ ታንጀንሲ ትባላለች ወይም ታካኪ መስመሩ ከርቡን ነክቶባት ያለፈችው ፖይንት ነች again ይሄ the black color ደግሞ ሴካንት ላይን ይባላል ሴካንት ላይን እንግዲህ ከርቡን ወይም ግራፉን ኤግዛክትሊ ቱ ፖይንት ላይ ምን ያደርጋል ተች ያደርጋል ወይም ተች ሳይሆን ክሮስ እዚች ፖይንት ላይ እና እዚች ፖይንት ላይ a እና b ላይ ምን ይላል ይቆርጠዋል ማለት ነው ስለዚህ እዚህ ጋር እንግዲህ ማስተዋወሻ አለን ኖት if we are given two points a and b a means x0 y0 and b means x1 y1 on the graph of y is equal to f of x then using a definition 2.3 and understanding the change is the difference between the two values we get the general formula for the slope of the secant line through the 2 points which is given as a slope which is equals to vertical change over horizontal change ወይም change in y over change in x እንደማለት ነው that means y1 minus y0 over x1 minus x0 ብለን እንሰራለን ይሄ ምን ፎርሙላ ነው የስሎፕ ወይም የግራዲያንት የግድለት ፎርሙላ ነው ማለት ነው From this formula we can see that the gradient of the secant line to the curve of the function is equals to the average rate of change ማንን ከማን እኩል አረግነው መሰላችሁ ከዚህ ኢኩዌሽን በመነሳት the gradient of the secant line to the curve እና average rate of the change ተመሳሳይ መጡ ማለት ነው ወይም slope of the secant line is equals to ይሄ ፎርሙላ ማለት ነው is equals to ከማን ጋራ ከaverage rate of change average rate of change የሚለውን ነገር ፓርት 1 ላይ አይተናል ስለ average rate of change ስለ instantaneous rate of change ወይም ባጭሩ ስለ rate of change በፓርት 1 ላይ ዲቴል ስለተማር ማለት ነው ስለዚህ the slope of the secant line which is equals to average rate of change እንላለን here we have an example find the slope of the line passing through the given 2 points ምንድነው እንድንሰራ የጠየቅነው ስሎፕ ወይም ግራዲያንት ነው እንድንሰራ የፈለግነው በእነዚህ 2 ፖይንቶች ላይ ማለት ነው ስለዚህ a ማለት -5 7 and 0,0 b ደግሞ 3, -5 and -2,9 ተሰጥቶኛል so solution part ላይ ስመጣ ዳይሬክትሊ ምን ማስገባት ነው ፎርሙላን አስገባለሁ ስለዚህ ስሎፕ ማለት change in y over change in x ነው that is y1 minus y0 over x1 minus x0 ስለዚህ ከ0 ሲቀነስ -5 ከ0 ሲቀነስ 7 over ከ0 ሲቀነስ -5 which is -7 over 5 ይመጣል -7 over 5 እንደምታዩት ኔጋቲቭ ነው ስሎፓችን ኔጋቲቭ ነው ስለዚህ ስሎፓችን ኔጋቲቭ ሆነ ማለት ምን ማለት ነው ዲክሪዚንግ ነው ዲክሪዚንግ again b ላይ ስንመጣ ደግሞ slope which is equal to change in y over change in x ነው ያ ማለት y1 minus y2 y0 over x minus x0 so ከ9 ሲቀነስ -5 over ከ2 ሲቀነስ 3 then finally ስንት ይመጣል -14 over 5 ይመጣል this is also
ኔጌቲቭ ስሎፕ መጣ ማለት ነው። ስለዚህ ዲክሪዚንግ ነው የሚባለው ይሄ። ኔክስት ኤግዛምፕል find the slope of the second line to the graph of the function f of x which is equal to 2x cubed plus 3x minus 5 over the interval 1 up to 3። አሁን እዚህ ጋር እንግዲህ ስሎፕን ስንፈልግ በሁለት አይነት ወይ ነው። አንደኛ ፋንክሽኑ ተሰጥቷል ልክ እንደዚህ፣ ሁለተኛ ደግሞ ሁለት ፖይንቶች ተሰጥተውን ከነዛ ላይ ስሎፕን መፈለግ። ሶ ኢን ኤግዛምፕል 2 ላይ እየተሰጠን ግን ኢኩዌሽን ኦፍ ዘ ግራፍ ነው። ከዛ ሰርቴን ኢንተርቫል ይሰጣል። በዛ ኢንተርቫል ውስጥ ስሎፑን መፈለግ። ሶ the given function f of x which is equal to x cubed plus 3x minus 5 ነው። የመጀመሪያው ስቴፕ እንግዲህ ፎርሙላችንን እንጽፋለን። ፎርሙላችንን write the formula for the slope of the second line over the interval 1 ለዛ ነው ኢኳል x ለዛ ነው ኢኳል 3 ብለን በዚህ ኢንተርቫል ውስጥ ፎርሙላችንን ማስቀመጥ። ስለዚህ አቨሬጅ ሬት ኦፍ ቼንጅ ማለት f of 3 minus f of 1 over 3 minus 1 ነው። ከዛስ ይህን ካረግን በኋላ እንግዲህ 3 እና 1 ምንድናቸው? ኢንተርቫላችን ናቸው። ምክንያቱም ከ1 እስከ 3 ይላል፣ 1 እና 3ን ይጨምራል። ሶ f of 3 minus f of 1 over 3 minus 1። ሶ ኔክስት ስቴፕ ሶልቭ f of 3 and f of 1። f of 3 ማለት እንግዲህ በተሰጠን ኢኩዌሽን ላይ 3 ማስገባት ኢንስቴድ ኦፍ x 2x cube plus 3x minus 5 ነበረ። ስለዚህ በx ቦታ 3 ተካን 2 times 3 cube plus 3 times 3 minus 5 which is 58። ስለዚህ f of 3 58 መጣ። and f of 1 ማለት 2x cube plus 3x minus 5 ነበረ። በx ቦታ እንድንተካለን 2 times 1 cube plus 3 times 1 minus 5 which is 0። okay, then substitute the known value into the formula and simplify። አሁን ያገኘናትን known value ማስገባት። ያ ማለት average rate of change which is equal to average rate of change ማለት simply ምን እየፈለግን ነው? ግራዲያንቱን ወይም ስሎፑን እየፈለግን ነው። ስሎፑ ከአቬሬጅ ሬት ኦፍ ቼንጁ ጋር ተመሳሳይ ስለሆነ ነው። ሶ f of 3 minus f of 1 over 3 minus 1 that is 58 minus 0 over 2 which is 27 ይመጣል። Therefore the slope of the second line to the graph of the function f of x which is equal to 2x cubed plus 3x minus 5 with respect to x over the interval 1 up to 3 is 27 ነው እንላለን። ስለዚህ ስሎፓችን ስንት ነው? 27 ነው ማለት ነው። ሶ እዚህ ጋር እንደምታዩት እንግዲህ ኤክሰርሳይዝ አለ። ኤክሰርሳይሱም find the slope of the line passing through the two given points ይላል። -3 -5 and 3 11 ዜን ምንድን ነው የምናደርገው? 11 ሲቀነስ -5 ሲካፈል 3 ሲቀነስ -3 that is the slope። ቢ ላይም በተመሳሳይ አገን ሁለተኛው ጥያቄ ላይ ደግሞ for each of the following function find the slope of the second line to the graph of the function over the given interval ነው የሚለው። ሶ ፋንክሽን ተሰጥቶናል f of x which is equal to x square plus 1 and g of x ደግሞ x cube minus 4x plus 6 ኦቨር ዘ ኢንተርቫል እንግዲህ የመጀመሪያው ፋንክሽን ወይም a ላይ ከኔጌቲቭ 3 እስከ 3 ነው። እዚህ ጋር ደግሞ ከ1 እስከ 2 ነው። ሶ እዚህ ጋር እንዴት ነው የምንሰራው? መጀመሪያ f of 3 minus f of negative 1 over 3 minus of minus 1 ስቴፓችን f of 3 እንፈልጋለን፣ f of negative 1 እንፈልጋለን። ከዛ ቀንሰን ለ3 minus of minus 1 ማካፈል። ቢም ላይ በተመሳሳይ f of 2 እንፈልጋለን፣ f of 1 እንፈልጋለን። ከዛ f of 2 minus f of 1 over 2 minus 1 አድርገን መስራት ነው። ቀላል ነው። ስለዚህ የመጀመሪያውን ቶፒክ በዚህ ወይ እንጨርሳለን ማለት ነው። Now let us proceed to the second topic which is about gradient at a point on the curve። gradient or slope ማለት ነው at a point። ቅድም ኢንተርቫል ነበረ፣ በኢንተርቫል ነበር ስንሰራ የነበረው። አሁን ደግሞ at a point። ስለዚህ በኢንተርቫል ስንሰራ ስሎፓችን ከአቨሬጅ ሬት ኦፍ ቼንጅ ጋር እኩል መጥቶልናል። አሁን ደግሞ at a point ስንሰራ ከማን ጋር እኩል ይሆንልናል የሚለውን ነገር እናያለን።
ሶ እዚህ ጋር ያለው አክቲቪቲ ምንድነው የሚለው let f of x which is equal to x square compute and simplify the algebraic expression a f of x plus h minus f of x over h and b f of x minus f of x not over x minus x not ይለናል። ከዛ እንደዚህ አይነት ነገር ሲሰጧችሁ እንዴት አድርጋችሁ ኮምፒውት ኤንድ ሲምፕሊፋይ ታደርጋላችሁ ነው። ሁለተኛ ደግሞ let y is equal to x cube ቢሆን አንደኛ find the slope of the secant line to the curve of the function between x which is equal to 1 and x which is equal to 1.1 and b x which is equal to 1 and x which is equal to 1.001 c ላይ ደግሞ x which is equal to 1 and x which is equal to 1 plus h ሶ በእነዚህ ኢንተርቫሎች ስሎፑን ፋይንድ ማድረግ ወይም መፈለግ። ሁለተኛ ዲተርማይን what happen as h approach to 0 h ወደ 0 አፕሮች ቢያደርግ ምን ሊፈጠር ይችላል የሚለውንም ዲተርማይን አድርጉ ይላል። ሶ እንደነዚህ አይነት ጥያቄዎችን በዚህ ቶፒክ ውስጥ gradient at a point on a curve በሚለው ቶፒክ ውስጥ እንማራለን እንደማለት ነው because ይሄ introductory equation ስለሆነ። suppose you are given some curve and a point p on the curve as shown the figure below 2.7 a and b ላይ ተቀምጧል። እንግዲህ እዚህ ላይ ይህን ስዕል እንግዲህ ኮንሲደር አድርጉ ፊገር 2.7 a and b ላይ ማለት ነው። ከዛ እዚህ ጋር የተወሰኑ ነጥቦች ተቀምጠዋል ኮር ፖይንትስ ማለት ነው። ስለዚህ ከዚህ ግራፍ በመነሳት እንግዲህ let L passes through the point P is called tangent line አሁን L የተባለ ላይን እንግዲህ ይህን ከርቭ አንዴ ነክቶት ያልፋል። ይህንን ከርቭ በየት በኩል ነው የሚያልፈው? በፖይንት P ላይ ነው የሚያልፈው። ስለዚህ ታንጀንት ላይ እንለዋለን። given another point Q1 on the curve let L1 be the line passing through the point P and Q1 ሌላ ደግሞ Q1 የተባለ ፖይንት ኮንሲደር አድርጉ። ከዛ L1 በማንና በማን ያልፋል ይላል? በP እና በQ1 የሚያልፍ ላይን ነው አለ። L1 is a secant line and is sometimes written as PQ1 L ምንድነው? ሴካንት ላይን። ለምን? ይህንን ካርቭ ወይም ይህን ግራፍ ሁለት ስለሚቆርጠው የትና የት at point P እና Q1 ላይ ማለት ነው። pick a point Q2 closer to P. Notice that the slope of the secant line L2 is closer and closer. Closer to the slope of L compared to the slope of L1. አሁን እንድገመው pick a point Q2 closer to P. አሁን P እዚህ ላይ ነው፣ Q1 እዚህ ላይ ነው። ስለዚህ ለP የሚቀርብ ሌላ ፖይንት እዚህ ጋር Q2 ምረጡ አለ። ስለዚህ መረጥንና ያው Q2 አደረግን። ከዛስ ለማን የሚቀርብ? ለP የሚቀርብ። Note that the slope of the secant line L2 is closer to the slope L compared to the slope L1. አሁን ከL1 ስሎፕ ይልቅ ለL ቅርብ የሆነ L2 የሚባል ሌላ ላይን ሰራን ማለት ነው፣ ወይም ሴካንት ላይን ማለት ነው። ከዛስ as we pick points closer and closer to P, the slope of the associated secant line will get closer and closer to the slope of the tangent line L. አሁን ወደ P ላይ የሚቀርቡ ሌሎች ፖይንቶችን በወሰድን ቁጥር ለምሳሌ እዚች ጋር ወይ እዚች ጋር ወይ እያልን ባስጠጋን ቁጥር ስሎፕ ወደ ማን አፕሮች እያደረገ ይመጣል? ወደ ኤል አፕሮች እያደረገ ይመጣል ማለት ነው። ኦኬ ከዛስ let P a, f of a be any point on the graph of the function f. P እንግዲህ ማንኛውም ፖይንት ነው እንበለው። የት ጋር የሚገኝ? ፋንክሽን f ላይ የሚገኝ any point. Another point on the graph may be denoted by q a plus h, f of a plus h. ከP በምን ያክል ርቋል? h ዩኒት ያክል ርቋል ማለት ነው። where h is the difference between the x coordinates of q and p. So, by definition, the slope m of the secant line through p and q is given by mpq, which is equals to m of secant, which is equals to f of
ኤ ፕላስ ኤች ማይነስ ኤፍ ኦፍ ኤ ኦቨር ኤች ይሆናል እያለኝ ነው። የምን ፎርሙላ ነው? የስሎፕ ኦፍ ደ ሴካንድ ላይን ማለት ነው። ሶ ሂር ዊ ሃቭ ኤ ኖት ኤምፒኪው ዲኖትስ ዘ ስሎፕ ኦፍ ደ ሴካንድ ላይን። ኤምፒኪው ማለት የማን ስሎፕ ነው አለ? የሴካንድ ላይኑ ስሎፕ ነው። ሴካንድ ላይኑ በየት የሚያልፈው? ስሩ ፒ ኤንድ ኪው፣ በፒ እና በኪው ላይ የሚያልፈው ሴካንድ ላይን ስሎፕ፣ ያ ማለት ፒ እና ኪው። ኦኬ፣ ከዚህ እስከዚህ ድረስ ያለው ላይን ስሎፕ ነው አለ። ከዛስ ኤም ሴካንድ ማለት ደግሞ ሪፕሬዘንት የሚያደርገው the slope of the second line to the graph of f of x። በኤፍ ኦፍ ኤክስ ላይ የሚያልፈው ሴካንድ ላይን ስሎፕ ዛት ኢዝ ኤም ሴካንድ እንላለን። ለምሳሌ ይሄን ግራፍ የግራፍ ኤፍ ኦፍ ኤክስ ነው። በዚህ ግራፍ ላይ የሚያልፍ ሴካንድ ላይን አለ። የዚህ ሴካንድ ላይን ስሎፕ ኤም ሴካንድ እንለዋለን። ዌራስ ኤም ፒ ኪው ያልነው ደግሞ ከፒ ተነስቶ እስከ ኪው ድረስ ያለው ሴካንድ ላይን ስሎፕ ነው ማለት ነው። ሆነም ቀረም ግን ሁለቱም እኩል ናቸው። ቢኮዝ ኤም ፒ ኪው which is equal to ኤም ሴካንድ ብለናልና እዚህ ጋር ማለት ነው። if f is a given function then we can make q approaches p by letting h approaches 0። አሁን ኤፍ የተባለ ፋንክሽን ቢሰጠንና ኪውን ወደ ፒ አፕሮች ብናረገው ኪው ማለት ይችነች ወደ ፒ አፕሮች ብናረገው ከዚች ፖይንት ተነስተን ወደዚህ አፕሮች ማድረግ ብንፈልግ በምንድነው አፕሮች የምናረገው ካል by letting h approach to 0 hን ወደ 0 አፕሮች በማድረግ ነው። አሁን hን 0 ባደርገው እዚህ ጋም 0 ቢሆን a, f of a ይሆናል ማለት ነው። ምክንያቱም a plus 0 a ነው። f of a plus 0 f of a ማለት ነው። ስለዚህ ምን ሆነልኝ? p, f of a እዚህም q, a, አሚን q of a, f of a ሁለቱ ተመሳሳይ ስለሆኑ አንድ ላይ ተደራረቡ ማለት ነው። ወይ ምን መጣልኝ? ይኸው እዚህ ጋር መጣልኝ። መጀመሪያ ላይ q ማለት እዚህ ጋር ነበር። ከዚህ አንሸራተን እዚህ ጋር ስናመጣው p እና q አንድ ሆኑ። ስለዚህ ኪውን ወደ ማን አፕሮች ያደረግ ነው ማለት ነው? ወደ ኪው። ምን በማድረግ ካል ምን በማድረግ ነው አፕሮች ያደረግ ነው? by letting h approaches to 0 በማድረግ ወይም hን ወደ 0 አፕሮች በማድረግ ማለት ነው። and we get the slope of the tangent line to the curve. It is natural therefore to find m as follow። እንግዲህ m እንዴት ነው የሚገኘው ካል እዚህ ጋር ስቴፖች አሉ። ኤኒዌይስ ፈርስት ሌት አስ ዲፋይን something። እዚህ ጋር የሆነ ነገር ዲፋይን እናድርግ። ዴፊኒሽን አለ። if f is a function defined on the open interval containing a, then as h approaches or gets closer and closer to 0 or h approaches to 0 ማለት ነው the slope m of the tangent line to the graph of y which is equal to f of x at the point p of a, f of a is given by m which is equals to f of a plus h minus f of a over h ይሆናል ነው የሚለኝ። f እንግዲህ ፋንክሽን ነው ብለናል። በውስጡ የሆነ ኢንተርቫል a ይዟል እና hን ወደ 0 አፕሮች ብናደርገው ኦኬ then the slope of the function f is given by f of a plus h minus f of a over h ይሆናል እንደማለት ነው። ስለዚህ እዚህ ጋር ያለው ኖት ምን ይላል? 1 if we allow the quantity h to get smaller and smaller the point a plus h, f of a plus h is getting closer to a, f of a ለምን hን ወደ ክሎዝ አረግ ነው ወደ ስሞለር ነምበር ወይም ወደ 0 ማለት ነው። ስለዚህ የ0 ሆነ ምን ሆነ ማለት ነው? a ብቻውን ቀረ። እዚህ ጋም a plus h ማለት h 0 ከሆነ f of a ብቻ ቀረ። ስለዚህ a, f of a ይሆናል which in turn means that the slope of the second line through a, h I mean a plus h, f of a plus h is getting closer to the slope of the tangent line a, f of a ይሆናል ማለት ነው። የዚህ ስሎፕ ከዚህ ጋር እኩል ነው እንደማለት ነው ወይም ወደዚህ ስሎፕ ይጠጋል እንደማለት ነው። Hence the slope of the graph of the function at a point is the same as
the slope of the tangent line at that point ስለዚህ ምን ሆነልን ማለት ነው the slope of the graph of a function at a point ከማን ጋራ ከታንጀንት ላይኑ ስሎፕ ጋር እኩል ሆነ እንደማለት ነው የግራፉ ስሎፕ እና የታንጀንት ላይኑ ስሎፕ አንድ ሆነ ሁለተኛ ፖይንት the slope of the tangent line represents the instantaneous rate of change of the function at that one point that is a slope of a tangent line which is equals to instantaneous rate of change ይላል አሁን ወደ ኋላ ልመልሳችሁ slope of the secant line ከማን ጋር እኩል ነው ብለናል ከአቬሬጅ ሬት ኦፍ ቼንጅ ጋር እኩል ነው ብለናል slope of the tangent line ደግሞ ታንጀንት ላይን ማለት ከርቡን አቴ ፖይንት የሚነካ ነው ከማን ጋር እኩል ነው ከኢንስታንታኒየስ ሬት ኦፍ ቼንጅ ጋር እኩል ነው ማለት ነው እኩል ነው ኦኬ ስለዚህ በዚህ መንገድ ተረዱልኝ then እዚህ ጋር there are some procedures to find the gradient of the curve at a point የሆነች ፖይንት ላይ ግራዲያንቱን ወይም ስሎፑን የምንፈልግበት ራሱን የቻለ ስቴፕስ ወይም ፕሮሲጀር ወይም ቅደም ተከተል አለ እሱም አንደኛ write the quotient difference f of x minus f of a over x minus a of f at x which is equals to a የመጀመሪያ ስቴፕ ምኑን መጻፍ quotient differenceን በዚህ ወይ መጻፍ ሁለተኛ compute the algebraic expression in step 1 and simplify እዚህ ጋር የተሰጠንን ነገር ኮምፒውት ማድረግ ወይም ካልኩሌት ማድረግ ከዛም ሲምፕሊፋይ ማድረግ step 3 find the value of the result obtained in step 2 at the value of x approaches to a መጨረሻ ላይ ስቴፕ 2 ላይ ያገኘነው ወይም ሲምፕሊፋይ ያደረግነው ነገር ምን ማድረግ ውጤቱን ማምጣት ምን በማድረግ x ን ወደ a approach በማድረግ the final result is the gradient or the slope of the tangent line to the curve y which is equal to f of x at x which is equals to a or simply at x approaches to a እንደማለት ነው example 1 find the gradient or slope of a function f of x which is equals to x square at x which is equals to 2 አሁን ምኑን ነው የምንፈልገው ስሎፑን ነው የማንን ስሎፕ f of x which is equal to x square የተባለውን ግራፍ ማለት ነው የት ጋር ፖይንቷ የት ጋር ነች at x which is equals to 2 ስለዚህ at x which is equals to 2 ከተባለች ፖይንት ላይ ግራዲያንቱን ወይም ስሎፑን መፈለግ ወይም ኢንስታንታኒየስ ሬት ኦፍ ቼንጅ መፈለግ እንደማለት ነው ስለዚህ ስሎፕ ማለት f of x minus f of a over x minus a ነው a ማለት 2 ነች f of x minus f of 2 over x minus 2 ነው ዜን ምን ይሆናል x square minus 4 over x minus 2 ይህን ተንትኑት x square minus 4 ማለት x minus 2 times x plus 2 ማለት ነው over x plus 2 ይጣፋል ማን ቀረ x plus 2 ቀረ ዜን አልጨረስንም ስቴፕ 3 as x approaches to a ምን አድርጉት ብሏል ሶልቭ አድርጉት ተብለናል ስለዚህ as x approaches to 2 ስናደርገው በx ቦታ 2 መተካት 2 plus 2 4 ይመጣል ያ ማለት as x approaches to what 2 ምን ይመጣል መልሳችን 4 ይመጣል ማለት ነው 4 ምክንያቱም እዚህ ጋር 2 ተኩት 2 plus 2 4 ይመጣል again step example 2 ስንሰራ if f of x which equal to x square find the gradient of the tangent line to the graph of f of x at the point p a comma a square ምን ፈልጉ የዚህን የተሰጠኝን ፋንክሽን ግራዲያንት እንድፈልግ ነው የተጠየቁት ስለዚህ a comma x a square እንግዲህ a ማለት x ዋጋ ነው n እዚህ ውስጥ ባስገባው a square ይወጣልኛል አይደል y ዋጋ የa ዋጋ a ከሆነ የx ዋጋ ማን ነው የx ዋጋ a ከሆነ የy ዋጋ a square ነው የሚሆነው ስኩዌር ስለሚሆን ማለት ነው y which is equal to x square ስለሆነ ስለዚህ ሶሉሽን ስለዚህ ግብናችን ምንድነው y which is equal to f of x which is equal to x square ነው so using the procedure we have 1 f of x minus f of a over x minus a ነው so f of x ማለት x square ነው
ኤፍ ኦፍ ኤ ማለት ደግሞ ያን እዚህ ውስጥ ታስገቡት ኤ ስኩዌር ይሆናል። ስለዚህ ኤክስ ስኩዌር ማይነስ ኤ ስኩዌር ኦቨር ኤክስ ማይነስ ኤ ዜን ይችን ነገር ስተነትኗት ኤክስ ማይነስ ኤ ታይምስ ኤክስ ፕላስ ኤ ኦቨር ኤክስ ማይነስ ኤ ሁለቱ በዚህ ይጣፋል። ኤክስ ማይነስ ኤ በኤክስ ማይነስ ኤ ማለት ነው። ማን ይቀርልናል? ኤክስ ፕላስ ኤ ይቀራል። አሁንም ኔክስት ስቴፕ አልጨረስንም። as x approaches to a the expressions of the quantity x plus a approaches to 2a ስለዚህ አሁን ኤክስን ወደ ኤ አፕሮች ብናረጋት ወይም በኤክስ ቦታ ኤን ብንተካ እንደማለት ነው። ኤ ፕላስ ኤ twice of a ይመጣል ነው። therefore the gradient of the tangent line to the curve y which is equal to f of x which is equal to x square at the point p a comma a square is m tan which is equal to twice of a where m tan denotes the slopes of the tangent line to the graph of the function at a specified point of tangency ማለት ነው። ስለዚህ m tan ማለት m tangent ማለት ነው which is twice of a. This means that the instantaneous rate of change of the function at the point p is twice of a and that the gradient of the tangent to the graph of the curve f of x which equal to x square at any point is found by doubling the x coordinate. ስለዚህ at any point ከሆነ በዚህ ግራፍ መሰረት የኤክስን ቫልዩ ወይም ኮኦርዲኔት ዳብል በማድረግ ነው። ምክንያቱም twice of a ስለሚል 2 ማለት ዳብል ማለት ነው። For example, the gradient of the function f of x which is equal to x square at the point 4,16 is equals to m tan that is 2 times 4 which is 8 ማነው ዳብል ያደረግነው? የኤክስን ዋጋ ማለት ነው። at p negative 5,25 m tan ምን ይመጣል? ኔጌቲቭ 10 ማንን ዳብል ያደረግነው? የኤክስን ዋጋ። ስለዚህ የኤክስን ኮኦርዲኔት ምን በማድረግ ዳብሊንግ the x ኮኦርዲኔት ይላል እዚህ ጋር በማድረግ ስሎፕን ማግኘት ይቻላል። at the origin p 0,0 ቢሆንስ ዳብል አድርጉት 0 ዳብል ስታደርጉት ያው 0 ነው። ስለዚህ በዛ መልኩ ትረዳላችሁ እንደማለት ነው። ሶ ላይ ስንሰራቸው የነበሩ ነገሮች እንግዲህ እዚህ ጋር ኔጌቲቭ 5,25 ስሎፓችን ኔጌቲቭ 10 4,16 ስሎፓችን 8 4 ዳብል እያደረግን ስለሆነ ስሎፓችን 3,9 ከሆነ ደግሞ 3 ዳብል ስታደርጉት 6 ይመጣል። ኤንድ ስሎፓችን ኔጌቲቭ 2,4 ከሆነ ደግሞ ኔጌቲቭ 2 ዳብል ስታደርጉት ኔጌቲቭ 4 ይመጣል። ይህ ግራፍ ማለት ሲምፕሊ y which is equal to what x square ግራፍ ነው። upward parabola ማለት ነው። To satisfy this idea consider the following table xን -5 -2 0 3 4 ብላችሁ ስጡ ራንደም የሆነ ነምበር x ስኩዌር ስታደርጉት ደግሞ -5 ስኩዌር ሲሆን 25 ነው። -2 ስኩዌር ሲሆን 4 ነው። 0 ስኩዌር ሲሆን 0 ነው። 3 ስኩዌር ሲሆን 9 ነው። 4 ስኩዌር ሲሆን 16 ዜን ግራዲያንቱ ምን ይመጣል? ግራዲያንቱ ማለት እንግዲህ ይህንን ዳብል አድርጉት ማለት ነው። ኤክስን ዳብል አድርጉት -5 ዳብል ሲሆን -10 -2 ዳብል ሲሆን -4 0 ዳብል ሲሆን 0 3 ዳብል ሲሆን 6 4 ዳብል ሲሆን 8 አድርገን እንሰራለን ማለት ነው። ስለዚህ በዚህ መልኩ የዛሬውን ክላስ መረዳት ይኖርባቸዋል ማለት ነው። ምናልባት እዚህ ጋር ኤክሰርሳይዝ አለች እስካሁን ከሰራነው ኤግዛምፕል ምንም የተለየ ነገር የለው። ኦኬ ለምሳሌ find the gradient of the tangent line to the graph of the following function at a specified point ይላል። f of x which is equal to x square at x which is equal to -1 and x is equal to 4 ላይ ማለት ነው። ሶ ምን እንደምናደርገው f of x minus f of a over x minus a ብለን እንሰራለን። የa ዋጋ ኔጌቲቭ a ነች። ሁለተኛ ደግሞ የn ዋጋ 4 አድርገን መስራት። ሌሎችንም በተመሳሳይ እዚህ ጋር ደግሞ f of x which is equal to x cube find the gradient of the tangent line to the graph of f of x at a point a, a cube ይህም የተለየ ነገር የለውም። f of x minus f of a over x minus a አድርገን የምንሰራው ነገር ነው ማለት ነው። ሶ በዚህ መንገድ ሁሉንም ፖይንቶች እንረዳለን። ያሉትን ነጥቦች በዚህ ወይ መገንዘብ ይኖርብናል ማለት ነው። በድጋሚ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እና ሼር ማድረጋችሁን እንዳትረሱ። በሚቀጥለው በፓርት 3 ዴፊኒሽን ኦፍ ዴሪቫቲቭስ በሚል ቶፒክ ዙሪያ
የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባባይ